ሰላም ጤና ይስጥልኝ ወደ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንግዲህ ጠቃሚ ነው ያልኩትን ቪዲዮ ይዤ መጥቻለሁ። በዚህ ቪዲዮ እርድን በየቀኑ መመገብ የሚሰጡንን አስደናቂ ጥቅሞች ነው የምናየው። በጣም ብዙ ሰው እርድን ምግብ ሲያበስል ለምግብ ማጣፈጫነት ወይም ደግሞ ለከለር ይጠቀምበታል። ነገር ግን እርድ ከዚህ በተጨማሪ አስገራሚ በርካታ ጠቀሜታዎች አሉት። በዛሬው ቪዲዮ ከብዙ ጥቅሞቹ መካከል እንግዲህ 10 ዋና ዋና ናቸው ያልኳቸውን ለማየት እንሞክራለን ማለት ነው። እርድ በጣም የሚታወቀው የሰውነት እብጠትን በመቀነስና ባክቴሪያ እንዲሁም ቫይረስን በመግደል ነው። ሌላው ደግሞ እርድ በኒውትሪሽን የበለጸገ የምግብ አይነት ነው። በውስጡ ፕሮቲን፣ ፋይበር፣ ቫይታሚን ሲ፣ ቫይታሚን ኢ እና ኬ፣ ካልሲየም፣ ፖታሺየም፣ ኮፐር፣ አይረን፣ ማግኒዚየም እና ዚንክ የመሳሰሉ ለሰውነት በጣም አስፈላጊና ጠቃሚ የሆኑ ኒውትሪሽኖችን ይዟል። በዚህ ምክንያት እንግዲህ እርድን አዘውትሮ መመገብ በብዙ በሽታዎች እንዳንጠቃ ይረዳናል ማለት ነው። እንዲሁም የተለያዩ የጤና ችግሮች ካሉብን ለነሱ ፈውስ ይሰጣል ማለት ነው። ከዚህ በመቀጠል እንግዲህ የእርድ ዋና ዋና 10 ጥቅሞች ናቸው ያልኳቸውን እናያለን ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አንደኛ ካንሰርን ይከላከላል። በተለይ ለወንዶች በፕሮስቴት ካንሰር የመያዝ እድልን ይቀንሳል። የካንሰር ሴሎችን የመግደል ትልቅ አቅም አለው። በተጨማሪም በሰውነታችን ውስጥ ተገቢ ያልሆኑ የሴሎችን እድገት ይገታል። በዚህ ምክንያት እንግዲህ እርድን አዘውትሮ መመገብ ለካንሰር ተጋላጭነታችንን ይቀንሳል ማለት ነው። ሁለተኛ ለቁርጥማት ህመም እረፍት ይሰጣል። ምክንያቱም እርድ የእብጠት መጠንን የመቀነስ አቅሙ ከፍተኛ በመሆኑ የተነሳ የቁርጥማት ህመም የሚያስቸግራቸው ሰዎች እርድን በየዕለቱ በምግባቸው ውስጥ ቢመገቡ በመገጣጠሚያቸው መሀል የሚፈጠረውን እብጠት በመቀነስ ከህመማቸው ፈውስ እንዲያገኙ ያግዛል ማለት ነው። ሶስተኛ ደግሞ የስኳር በሽታን ይከላከላል። እርድ የስኳር በሽታን የማከም አቅሙ ከፍ ያለ ነው። በሰውነታችን ውስጥ የሚገኘውን የኢንሱሊን መጠን በማመጣጠን ለስኳር ህመም መድኃኒት የሚወስዱ ሰዎች ሁሉ እርድን ቢጠቀሙ የስኳር መጠናቸውን በማስተካከልና በመቆጣጠር የሚወስዱትን መድኃኒት በተሻለ መልኩ እንዲሰራ ያግዛል ማለት ነው። ነገር ግን እዚህ ጋር ልብ ማለት ያለባችሁ በጣም ጠንካራ መድኃኒቶችን የምትወስዱ ከሆነ ምናልባት በደማችን ውስጥ የሚገኘውን የስኳር መጠን በጣም አናሳ ሊያደርግ ስለሚችል እርድን አዘውትሮ ከመመገብ በፊት ሐኪምን ማማከር አስፈላጊ ነው ማለት ነው። በተለይ ደግሞ እርድን በኪኒን መልኩ መውሰድ የሚፈልግ ማንኛውም ሰው አስቀድሞ ሐኪምን ቢያማክር የተሻለ ነው ማለት ነው። አራተኛ በሽታ የመከላከል አቅማችንን ይጨምራል። እርድ ሰውነታችን ቶሎ ቶሎ ለተለያዩ የበሽታ አይነቶች እንዳይጋለጥ አስቀድሞ ይከላከልልናል። ምክንያቱም እርድ በተፈጥሮ ባክቴሪያ፣ ቫይረስና ፈንገስን የመግደል አቅሙ ከፍተኛ ነው። ስለዚህ ቶሎ ቶሎ ጉንፋን፣ ሳል፣ ራስ ምታት፣ ድካም የመሳሰሉ ነገሮች አጠገባችን ዝር እንዳይሉ ያደርጋል። ጉንፋን፣ ሳል የመሳሰሉ ነገሮች ድንገት አይበለውና አይመማችሁ። ግን ካመማችሁ ደግሞ አንድ የሻይ ማንኪያ እርድ ሞቅ ያለ 1 ብርጭቆ ወተት ውስጥ ጨምሮ በቀን አንዴ መጠጣት ቶሎ እንድንድን ይረዳናል ማለት ነው። አምስተኛ ቁስልን ቶሎ ለማዳን ይጠቅማል። ምክንያቱም እርድ በተፈጥሯዊ መንገድ ጀርምና ባክቴሪያን በቀላሉ መግደል በመቻሉ የቆሰለው ቦታ ንጹህ እንዲሆን ይረዳል። ሰውነታችን ላይ ቀለል ያለ የመቅሰል፣ የመቆረጥ፣ የመቃጠል አደጋዎች ሲያጋጥሙ ቦታው ላይ የተወሰነ እርድ መነስነስ ቁስሉ ቶሎ እንዲድን ይረዳል። እንዲሁም ቁስሉ ሲድን ጠባሳና የተለያዩ ምልክቶችን ጥሎ እንዳያልፍ ያግዛል ማለት ነው። ስድስተኛ የመርሳት ችግርና በሽታን ይከላከልልናል። ከአይምሮ ጋር ተያይዘው የሚመጡ በሽታዎች ልክ እንደ አልዚመር አይነት አስቀድሞ ይከላከልልናል። እርድ በቂ የሆነ ኦክሲጅን ወደ አይምሮአችን እንዲሄድ በማድረግ የአይምሮ ጤንነታችን ተጠብቆ እንዲቆይ ይረዳል ማለት ነው። በተለይ ነገሮችን እየረሳን ከተቸገርን እርድን አዘውትረን ብንመገብ ጥሩ መፍትሄ ሊሆነን ይችላል ማለት ነው። ሰባተኛው የእርድ ጠቀሜታ ደግሞ የጉበት ጤንነታችንን ለመጠበቅ ይረዳል። ጉበት ትልቁና ብዙ መሰረታዊ ነገሮች የሚከናወኑበት ቁልፍ የሆነ የሰውነታችን ክፍል ነው። ሰውነታችን በተለያዩ ነገሮች እንዳይመረዝ ቀን ማታ ተግቶ ከደማችን ውስጥ መርዛማ ነገሮችን ያስወግዳል። ለዚህ ደግሞ በየዕለቱ እርድን ብንመገብ ለጉበታችን ለዚህ መርዛማ ነገሮችን ለማስወገድ የሚረዱትን ኢንዛይሞች እንዲፈጠር በማድረግ ጉበታችን ጤናማ እንዲሆንና ብዙ ስራ እንዳይበዛበት ይረዳዋል ማለት ነው። እንዲሁም የተሻለና ጠንካራ የሆነ የደም ዝውውር እንዲኖረን በማድረግ ጠቅላላ የጉበት ጤንነታችንን ይጠብቅልናል ማለት ነው። ስምንተኛ የሰውነት ክብደት የተስተካከለ እንዲሆን ይረዳል። ምክንያቱም እርድ በሰውነታችን ውስጥ የሚገኘው ስብ ወይም ፋት የመሰባበር ትልቅ አቅም ስላለው ማለት ነው። ክብደትን መቀነስ የሚፈልግ ሰው በየቀኑ 1 የሻይ ማንኪያ እርድ በተለያየ መንገድ ቢመገብ ሰውነቱ ላይ ትልቅ ለውጥ ማየት ይችላል ማለት ነው።
ዘጠነኛ የምግብ የመፈጨት ስርዓታችን ጥሩና የተቀላጠፈ እንዲሆን ይረዳል። እርድ የሆድ መነፋት እንዲሁም በሆድ ውስጥ የሚገኝ ጋዝን ለመቀነስ ፍቱን የሆነ መላ እንደሆነ የተለያዩ መረጃዎች ይናገራሉ። ስለዚህ እርድን አዘውትሮ መመገብ የምግብ የመፈጨት ስርዓታችን ጥሩና የተቀላጠፈ እንዲሆን ይረዳናል ማለት ነው። አስረኛ ደግሞ የኮሌስትሮል መጠናችንን ይቀንሳል። የኮሌስትሮል መጠናችን የተስተካከለ እንዲሆን እንዲሁም መጥፎ የሆነ የኮሌስትሮል መጠን ካለን ደግሞ እሱን ለመቀነስ ይረዳል ማለት ነው። እንግዲህ እርድን አዘውትረን መመገብ እነዚህን 10 ጥቅሞችና ሌላ በርካታ የጤና በረከቶችን ይሰጠናል። ስለዚህ በየቀኑ በተለያየ መንገድ እርድን መመገብ ጤናችንን ለመጠበቅ በጣም ወሳኝ የሆነ ነገር ነው ማለት ነው። ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበር። ቪዲዮ እንደወደዳችሁ ታስባለሁ። ከወደዳችሁ ደግሞ ላይክ እያደረጋችሁ ለቤተሰብ ለጓደኞቻችሁ እንዲሁም ሼር እያደረጋችሁ መልእክቱን አድርሱ ማለት ነው። በተረፈ ግን አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ፣ ጊዜያችሁን ስለሰጣችሁኝ ማለት ነው። በሚቀጥለው ቪዲዮ እስከማገኛችሁ መልካሙን ሁሉ እመኝላችኋለሁ። ባባይ